قدوس داويت بمزمور 49 قطر 2 لاي اغزابير السغا هدا يمس اغزابير غلطو نو يمطال لنا امطاتو يكرم يمطام بلاچو اندا تزناغو اندا يمسلاچو اندزا يمطال اندزا قالو بحالا زمم مايلم يلان انغدي امطاتو نو مينغران انا انديت نو ميمطاو اسات كفيتو ينادال ويندد اسات قدميو እግዚአብሔር ሰጋደ ይመስ ወአምላክነ ይያርምም ዝም አይልም እሳት ይነድድ ቀድሚው እሳት ከፊቱ ይነዳል አለ የሚመጣበትን ሁኔታ ነው እንግዲህ እሳት ፍርዱ ነው የሚመጣው ለፍርድ ነው እንደ ከዚህ በፊቱ ለትህትና አይደለም የሚመጣው የሚመጣው በልዕልና ነው በከበበት ብሰይት በግርማ መለኮቴ ማለት ምን ማለት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከማርያም የነሳውን ሥጋ ከመቤታችን ከእናታችን ከቅድስት ድንግል ማርያም የነሳውን ሥጋ እንደለበሰ ማለት ነው።